እሺ ሐምሌ 2015 ላይ በፓርት 2 ጥያቄ አሁንም ተገናኝተናል። ከጥያቄ 22 ጀምሮ እስከ ጥያቄ 21 አብረን ቆይተን ነበር። አሁን ደግሞ ከጥያቄ 22 ጀምሮ ሌላኛውን ፓርት ይዤላችሁ መጥቻለሁ። ሁለተኛ ፓርታችን ነው። ተከታታዩ ብያለሁ አንድ ፕሌት ውስጥ ያለ ነው። እሺ እዚህ ጋር 22ኛ ጥያቄ 9ኛ ክፍል ጥያቄ ነው። ስለ ፓራሎግራም ኤሪያ የሚያነሳ for a parallelogram ABCD the length of side AB is equal to the length of the sides of a square whose area is 64 cm square if the length of the sides BC of parallel to what ABCD is 3 cm and measure of angle ABC ይላል። ስለዚህ ይሄውና አንድ ፓራሎግራም እንደዚህ እናስቀምጣለን። ይሄንን ፓራሎግራም ኔም እንስተው A B C ብለን ዲ እንሰይም እና አንደኛው ሳይድ የትኛው ሳይድ ኤቢ ምንለው ከአንድ ስኩዌር ሳይድ ጋር እኩል ነው። የስኩዌር ሳይዱ ደግሞ 64 ሴንቲሜትር ስኩዌር ከሆነ ኤሪያው ሳይዱ 8 የሆነ ማለት ነው። ስኩዌር ለምን ዳይሜንሽን ስኩዌር ነው የሚሆነው። ስለዚህ 64 ካለ ኤቢ 8 ነው ብለን ነው የምንሄደው። ከዛ ስኩዌር ነው የምንወስደው። ሌላኛው ቢሲ ደግሞ ይኸውና ስንት እያለን ነው 3 ሴንቲሜትር ነው እያለን ነው። ቀጥሎ አንግል ኤቢሲ ዚስ አንግል 120 ዲግሪ ብሎ እያለ ነው እና የዚህን ኤሪያ ነው የሚጠይቀን። ኤሪያው ደግሞ የፓራሎግራም ታስታውሱ ከሆነ ኤቢ ሳይን ኦፍ አን አንግል ቢትዊን ዘ ኢንክሉድድ ሳይድስ ነው የሚለው። ስለዚህ ኤ ለኛ 8 ቢሆን 8 ሲባዛ 3 ሳይን 120 ዲግሪ ይሆናል ማለት ነው። ስለዚህ 8 በ3 24 ነው። ሳይን 120 ደግሞ ሩት 3 ኦቨር 2 ነው። ሳይን 60 ነው የምናነበው። ስለዚህ በሁለት አንዴ በሁለት 12 ይሆናል። 12 ሩት 3 ይመጣል ኤሪያችን ማለት ነው። ይሄው እዚህ 12 ሩት 3 ነው። እንግዲህ አሪፍ ተሰርቷል ይሄ ጥያቄ። ይሄው ቢ ላይ ያለው ትክክል ነው። ኦኬ ሌላኛው 23ኛ ጥያቄ which one is the following is true about a function define ይላል። ይሄው ነው የፋንክሽን ተሰጥቶናል። የዚህ ፋንክሽን ዶሜን በነገራችን ላይ ስንመለከት ታች 5x - 7 በእርግጠኝነት ዲፈረንት ፍሮም 0 መሆን አለበትና የዚህን ዶሜን ስንሰራ ግሬተር ዛን ኦር ኢኳል ቱ 0 ማለት አንችልም። ለምሳሌ ማንን ውስጥ የተጻፈው ይሄ 5x - 7 ግሬተር ዛን 0 ብቻ ነው የምንለው። ኦር ኢኳል ቱ አንልም። ለምን አንዲፋይንድ ስለሚሆን ዲኖሚኔተር ላይ ስላለ። ስለዚህ x ግሬተር ዛን 7/5 ብቻ ነው የሚሆነው። ይሄው አይታችኋል እዚህ ጋር ዶሜኑን ምን ብሎ ስላስቀመጠ ግሬተር ዛን ኦር ኢኳል ቱ 7/5 ለዚህ ለኦር ኢኳል ቱ ብቻ ነው ቢ ፎልስ የሚሆነው። በተረፈ ግን ሬንጁ ትክክል ነው። ቅድምም ላነሳ ሞክሬያለሁ። ራዲካል ውስጥ ያለ ፋንክሽን ሁልጊዜም ከ0 በላይ ይመጣል። ያው 0 መሆን አልቻለም። ስለዚህ ግሬተር ዛን 0 ነው የሚለው ሬንጁ ትክክል ነው የዚህ ጥያቄ። ሌሎቹንም ፎልሶች በዛ ልክ አጣሩ። ሶ ዚስ ዋን ኢዝ ትሩ ኤ ላይ ያለው እውነት ነው። ኦኬ ይሄ ነገር ለዘጠነኛ ክፍልም ስታቲስቲክስ ፓርት መያዝ እንችላለን። 24ኛ ጥያቄ ለምን ቀለል ያለች ጥያቄ ነትና ነው ስታቲስቲክስ ፓርት ሆና ያውና የአምስት ሞዴል ኤግዛሞች አሉ። ከአምስቱ አራቱ የሞዴል ኤግዛም ሪዛልት አለን። 85 88 90 እና 92 ተሰጥቷል። ኢን ፎር ሳብጀክት ግን አራተኛው አልተሰጠንም። ኔምሊ እንግሊሽ፣ ጂኦግራፊ፣ ኢኮኖሚክስ፣ ሂስትሪ ኤግዛምስ ሪስፔክቲቭሊ ሺ ዲድ ኖት ኖው ሄር score in mathematics exam but she know what their mean score in all 5 exams is 90 ነው። የአምስቱ ግን 90 ነው። የአራቱ ሳብጀክት ነው የተሰጠው። ስለዚህ ይሄን ጥያቄ ለመስራት እንዴት ነው የምናደርገው? ሂሳቡን አላወቅንም። x ፕላስ ብለን ግን የነዚህን ድምር የማን 85 ፕላስ 88 ፕላስ 90 ፕላስ 92 ኦቨር 5 ኢኳል ቱ ለምን 5 ሳብጀክት ስለሆነ ስንት መጥቷል እያለን ነው 90 መጥቷል እያለን ነው ልጆች። ምናልባት ይሄ ሳብጀክት ምናምን እያነሳ ሪል ላይፍ ኮንዲሽን ስለያዘ እንጂ ብዙ ውስብስብ ጉዳይ አይደለም። ስለዚህ ከላይ ኤክስ ፕላስ የነዚህ ድምር ሰዓት ለመቆጠብ በተደምሩ 355 ይመጣል። አምስተኛ ይሄን ከዚህ ጋር ብናባዛው 450 ነው የሚመጣው። ስለዚህ ከ450 ላይ 355 መቀነስ ይጠበቅብናል። ስንቀንስ የሚመጣው 95 ይሆናል ማለት ነው። ስለዚህ 95 ነው የሚሆነው ማለት ነው። አዘር ሳብጀክት ይሄን ኢዝ ኢኳል ቱ 90 ያልነው አቨሬጁን የሰጠን ነው ማለት ነው። ስለዚህ 95 እዚህ ቢ ላይ ይገኛል። ይኸውና እንግዲህ ሶሻል ተማሪዎች ቬክተር አይኖርም የሚላሉ የ9ኛ ክፍል ዩኒት 7 ቬክተር ጥያቄ ተመልከቱ። which one of the following is a vector quantity ይላል። ይሄው ፎርስ ነው አለ እዚህ ጋር ቱ ፑሽ ይላል። ስፒድ አይደለም ቬሎሲቲ ነው። ቴምፕሬቸርም ኤሪያም ስካለር ኳንቲቲዎች ናቸው። ስለዚህ ቢ ነው 25ኛ። ፈጠን ብለን ነክተነው ማለፍ ይጠበቅብናል። እሺ ቀጠልን።
እንምጣ 10ኛ ክፍል ገባን። የ26ኛ ጥያቄ ፖሊኖሚያል ፋንክሽን ነው። እንግዲህ በደንብ ተመልከቱ። ሁሉን ነገር ኮታ ዳሰው ስለሚያመጡ ጥያቄያችሁ ቀለል ያለና የተሻለ እንደሆነ ብዙ ጊዜ አውርቻችኋለሁ። ይሄው አሁንም ፖሊኖሚያል ፋንክሽን ሰጥቶን ይሄው ለዚች ፋክተር ለኤክስ ማይነስ 2 ምን አድርጉ ኤክስፕሬሽን ዲቫይድ አድርጉ ነው የሚለን። ከዛ ኮሽንት እና ሪሜንደር ነው የሚፈልገው። ያው ቀለል አድርገን ማካፈል እንችላለን። ሎንግ ዲቪዥን መጠቀም ይቻላል። ኤክስ ፓወር ኦፍ 4 ማይነስ 9x ስኩዌር ፕላስ 22 አደረግን። ለማን ነው የምናካፍለው? ለኤክስ ማይነስ 2 ነው። ኤክስ ፓወር ኦፍ 4 ለኤክስ ነው። ሃው ሜኒ ታይምስ? ኤክስ ኪዩብ ታይምስ ከዚያ ኤክስ ኪዩብ ታይምስ ኤክስ ስኩዌር ኤክስ ፓወር ኦፍ 4 ማይነስ 2x ኪዩብ ይኖረናል። ከዚያ ስንቀንስ ይኸው ይሄ 0 ይመጣል። እዚህ ጋር ማይነስ ማይነስ ፕላስ 2x ኪዩብ ይኖራል። ከላይ ማይነስ 9x ስኩዌር አለን ፕላስ 22 ይመጣል። ከዛ 2x ኪዩብ ደግሞ ለኤክስ ፕላስ 2x ስኩዌር ታይምስ ነው አይታችኋል። ከዛ ፕላስ 2x ስኩዌር ይኸው በዚህ ጋር ብናባዛው 2x ኪዩብ ማይነስ ዲስ 2 ታይምስ 2 ማይነስ 4x ስኩዌር አለን። ይሄንንም ስንቀንስ ይሄኛው 0 ይመጣል። ማይነስ ማይነሱ ይሄ ፕላስ 4x ስኩዌር ሆኗል። ማይነስ 9x ስኩዌር ሲሆን ማይነስ 5x ስኩዌር ይመጣል። ፕላስ 22 ነው። ማይነስ 5x ስኩዌር ደግሞ ለዚህ ማይነስ 5x ነው። ማይነስ 5x ታይምስ ዚስ x ማይነስ 5x ስኩዌር አለን። ማይነስ 5x ታይምስ ማይነስ 2 ፕላስ 10x ይኖረናል። ያው ከዚህ ላይ ስንቀንስ አሁንም 0 ነው። ከዛ ማይነስ 10x አለን ልጆች ፕላስ 22 ነው። ዚስ ማይነስ 10x 4x which what minus 10 times minus 10 times this one minus 10x minus 10 times minus 2 ፕላስ 20 ይሆናል። ስንቀንስ ይሄ 0 ነው። ስለዚህ ከ22 ላይ ስንቀንስ 2 ነው። ስለዚህ ይሄው ሪሜንደሩን 2 የያዘ ቢ ላይ ያለው ሐሳብ ትክክል ነው። ይሄው ሪሜንደሩ ነው። ከላይ ይሄው ኮሸንቱ ኤክስ ኪዩብ ፕላስ 2x ስኩዌር ማይነስ 5x ማይነስ 10 በቃ ልጆች ይሄው በዚህ ልክ ነካ ነካ የምታደርጉት ጥያቄ ነው የነበረው። እሺ እንደገና ደግሞ ተመልከቱ እዚህ ጋር ሌላ ቀለል ያለ አሁንም ደግሞ የ10ኛ ክፍል ጥያቄ እዚህ ጋር የተሰጠን ሎጋሪዝሚክ ኤክስፕሬሽን ወደ ኤክስፖኔንሻል ኤክስፕሬሽን መቀየር ነው። የ27ኛ ጥያቄ ሐሳብ ማለት ነው። ስለዚህ y is equal to ብሎ የቀረበልን ሎግ ቤዝ 10 ነው። አንድ ራዲካል 10 ያለው 1 ኦቨር ኤክስ ነው። ይሄንን ነገር ወደ ማን ለመቀየር ብንፈልግ ወደ ኤክስፖኔንሻል መቀየር ብንፈልግ በቀጥታ እዚህ ጋር ራዲካል 10 ላይ ይሄ y ያርፋል። እዚህ ኳልቱ 1 ኦቨር ኤክስ ነው የሚሆነው። ከዚያ በኋላስ ይሄ ማለት ለኛ 10 ራዲካል ማለት 1 ኦቨር 2 ነው። ስለዚህ y ይሆናል። እቺኛው ማለት ደግሞ ኤክስ ፓወር ኦፍ -1 ማለት ነው። ስለዚህ ኤክስ ብቻ እንዲቀር ቦት ሳይድ በማን በ-1 በማይነስ 1 እናባዛለን ማለት ነው። ስለዚህ ይሄኛው 10 ዘ ፓወር ኦፍ -1 ኦቨር 2 y ይሆናል። ይሄ -1 ታይምስ 1 ፖዚቲቭ 1 ይሆናል። ይሄው ነው በቃ እዚህ ኤ ላይ ያለው ትክክል ነው። 10 ዘ ፓወር ኦፍ -1 ኦቨር 2 y የሚለው መልሳችን ይሆናል። የ27ኛ ጥያቄ ማለት ነው። እሺ እንቀጥላለን። ኦኬ እዚህ ጋር ደግሞ አሁንም 10ኛ ክፍል ነው የምንገኘው። የ10ኛ ክፍል ሎጋሪዝሚክ ግራፍ ወይ ሎጋሪዝሚክ ፋንክሽን ግራፍ ተሰጥቶናል። የዚህን ሎጋሪዝም ፋንክሽን ግራፍ ተመልከቱ። ይሄው ኤክስ ፕላስ 3 አለ። ኤክስ ኢኳል ቱ -3 ወደዚህ 3 ዩኒት ነው ቱ ዘ ሌፍት ሺፍት የሚያደርገው ፕላስ ስናደርግ ማይነስ ሲሆን ባይ ዘ ወይ ቱ ዘ ራይት ነው የሚመጣው። የእናንተ ጥያቄ ይሄኔ ወደዛ የተጠጋ ነው የሚሆነውና ግን ከዚሁ ባለ ነገር እናንሳ። ስለዚህ አሁን እንደዚህ ከተጠጋ ፕላስ ሲሆን ባይዜ ወደዚህ ይገባል። ሎጋሪዝሚክ ፋንክሽን ይሄው ገባ ብሏል ፕላስ ስለሆነ ይህ ኤክስ ኢኳል ቱ -3 አሴምብቶቱ ነው የሚሆነው። ኖት ትሩ ነው የሚለው ይሄው ኤ ላይ ያለ ለዚህ ጥያቄ እንግዲህ መልሱ እሱ ነው። ዘ ዋይ አክሲስ ኢዝ ዘ ቨርቲካል አሴምብቶት ይላል። ይሄ ቨርቲካል አሴምብቶት አሁን ዋይ አክሲስ አይሆንም። ዋይ አክሲስ የሚሆነው ሎግ ኤክስ ቱ ዘ ቤዝ 5 ብቻ ቢሆን ነበር። ነገር ግን አሁን ለማን ለዚህ ለኤክስ ፕላስ 3 ለሆነው ምን ሊሆን አይችልም። ዋይ አክሲስ አሴምብቶት አይሆንም። አሴምብቶቱ ቨርቲካል አሴምብቶቱ እቺን 0 የሚያደርግ ነው። እዚህ ጋር ኤክስ ፕላስ 3 ዜሮ ሱ ቨርቲካል አሴምብቶት ነው የሚሆነው ማለት ነው። በተረፈ የዚህም ፋንክሽን ዘ ፋንክሽን ኢንክሪዝ ይላል። ይሄ ከርቭ ኢንክሪዚንግ ነው። ኤክስ ሲጨምር አብሮ ዋይ ይጨምራል። እታችም እንደዛ የሚያወራው ነገር አለ። ስለዚህ ኢንክሪዚንግ ነው የሚሆነው። ዘ ዶሜን ኦፍ ኤፍ ኢዝ ዘ ሴት ኦፍ ኦል ሪል ነምበር ግሬተር ዛን -3 ይላል። ይሄው ወደዚህ ግሬተር ዛን 3 ኔጌቲቭ 3 መግባት አይችልም ዶሜን ውስጥ። በተረፈ ኤክስ ኢንተርሴፕት ዘ ግራፍ ኔጌቲቭ ነው እያሳየን ነው። በሱ ነው ያለፈው። ኤክስ አክሲስ ነው እያለን ነው። ዴፊኒትሊ ቀለል ያለ
አሪፍ ጥያቄ ነው። ይሄ የ10ኛ ክፍል ኤክስፖኔንሻል ወር ሎጋሪዝም ፋንክሽን ግራፍ ይካተታል ካልንበት ውስጥ አንዱ የሚገኝበት ፓርት ጋር እንገኛለን። ኦኬ ልጆች አሁን ደግሞ ወደ 29ኛ ጥያቄ ጋር መጣን። 29ኛ ጥያቄ 11ኛ ክፍል ዩኒት 4 እንገኛለን። ማንን ነው? ስለ ሎጂክ ያወራል። ያው ሎጂክ ውስጥ እንዲህ ከሰጠን በኋላ ፒ ኪውንም አርንም ሁሉ እንድናገኝ ይረዳናል። ከዛ ዘ ኮንቨርስ ኦፍ ዘ ፕሮፖዚሽን ሃስ ትሩ ነው የሚለው። ከዚህ ውስጥ እስኪ እንዴት አድርገን የፒን የኪውና የአርን ትሩዝ ቫልዩ መውሰድ እንችላለን። አንድ ጊዜ ተመልከቱ። የተሰጠን ማን ነው? ፒ ኢምፕላይስ ኪው አለን ኤንድ አር ሰጥቶን ኢምፕላይስ ኪው ካለን በኋላ ይሄንን ፎልስ ነው ያለ ነው። አሁን እንዴት በማድረግ ነው የዚህን ትሩዝ ቫልዩ መገመት የምንችለው? እንዴት መሰላችሁ የምንገምተው? አሁን ይህ በኢምፕሊኬሽን የተገናኘ ይሄኛው ኮምፓውንድ ፕሮፖዚሽን ከዚች ከሲንግሏ ኪው ጋር በኢምፕሊኬሽን ተገናኝቷል። ኢምፕሊኬሽን ደግሞ ፎልስ የሚሆነው ልጆች መች ነው ፎልስ የሚሆነው? ኢምፕሊኬሽን ይሄኛው ትሩ ሆኖ ችኛዋ ፎልስ ስትሆን ብቻ ነው። ሃይፖቴሲሱ ትሩ ሆኖ ኮንክሉዥኑ ፎልስ ሲሆን ብቻ ነው። ስለዚህ ይሄው ኪው ምን መሆኑን አውቀናል፣ ፎልስ መሆኑን አውቀናል ማለት ነው። ይሄው እዚህ ጋር መተን ኪውን ፎልስ እናደርጋለን በዚህ አባባል። ኪው ፎልስ ከሆነ ደግሞ ይሄ በኤንድ ስለተገናኘ አር ትሩ መሆን አለበት፣ ይሄ ትሩ መሆን አለበት ብለን ስለሄድን አይታችኋል። በኤንድ ስለተገናኘ ነው። ይህ ኮምፓውንድ ትሩ ካልሆነ ይሄ ፎልስ ካልሆነ ይሄ ውጤቱ ፎልስ ሊመጣ አይችልም። ተሰጥቶናል ደግሞ ፎልስ ተብሎ። ስለዚህ ነው። ከዛ በኤንድ ስለተገናኘ ደግሞ አር ምን መሆን አለበት? ትሩ መሆን አለበት። ከዚያ ደግሞ አሁን ይህ ደግሞ ትሩ እንዲመጣ ይሄ ትሩ ካልመጣ ትሩ ኤንድ ትሩ ነው ትሩ የሚሆነው። ስለዚህ ትሩ እንዲሆን ፒም ፎልስ መሆን አለበት። ስለዚህ ፎልስ ኢምፕላይስ ፎልስ፣ ትሩ ይመጣል። ትሩ ኤንድ ትሩ ነው ትሩ ሊሆን የሚችለው አይታችኋል። አሁን ፒ ፎልስ ነው፣ ኪው ፎልስ ነው፣ አር ትሩ ነው ማለት ነው። ስለዚህ ከዚህ ውስጥ ኮንቨርሱ በቃ ኤ ላይ ያለው ስለሆነ ሌሎችን እናንተ ሞክሩ፣ ጊዜያችንን ለመቆጠብ ያክል ነው። ተመልከታውን አር ኢምፕላይስ ኪው ነው። ኮንቨርስ ነው ያለው ልጆች። ስለዚህ የዚህ ኮንቨርስ አሁን ሊሆን የሚችለው ማን ነው? ኪው ኢምፕላይስ አር ነው። ስለዚህ ኪው ምን ብለናል? ፎልስ ነው። አር ደግሞ ትሩ ነው። ስለዚህ ፎልስ ኢምፕላይስ ትሩ ትሩ ነው። ጥያቄው ዘን ኮንቨርስ ኦፍ ዊች ኦፍ ዘ ሃዝ ትሩዝ ቫልዩ ትሩ ነው የሚለው። ስለዚህ ነው ትክክል ነው ኤ ላይ ያለው። ለምሳሌ አሁን አንድ ሰው ማንን ፈልጎ ቢሆን አሁን ኪው ለምሳሌ ቢ ለምሳሌ አጣራለሁ ብትሉ ኪው ኢምፕላይስ ኔጌሽን ኦፍ ፒ አለን። ስለዚህ የዚህ ኮንቨርስ የሚሆነው ኔጌሽን ኦፍ ፒ ኢምፕላይስ ኪው ነው የሚሆነው። ተመልከተው ኔጌሽን ኦፍ ፒ ለኛ ፒ ፎልስ እንደነበር አውርተናል። እዚህ ጋር ፒ ፎልስ ከሆነ ኔጌሽኑ ትሩ ነው የሚሆነው። ኢምፕላይስ ኪው ደግሞ ፎልስ ነው ብለናል። ፎልስ ነው። ስለዚህ ይሄ ትሩ ኢምፕላይስ ፎልስ ይሆናል። ትሩ መሆን አይችልም። ቢን ውድቅ አድርጌ ያሳያቸዋለሁ። ይሄን ይመስላል። እሺ